ሰላም ጤና ይስጥልኝ እንደምዋላችሁ በርሳቤል መላኩ ባላለሁ እንኳን ለ2011 ለኢትዮጵያ አዲስ አመት በሰላም አደረሳችሁ አደረሰን መጪው አመት የሰላም የፍቅር የጤና እንዲሆንልን ልባዊ ምኞታችንን እንገልጻላችኋለን ወደ የትኛውም አገር ሲሄዱ ዘመን የጉዞ ክብሎ ይደውሉልን ስልክ ቁጥራችን 571-201-1924 አንዴ ደግሞአለሁ 571-201-1924 ብለው ይደውሉልን ከአሜሪካ ሀገሮች ላላችሁ ደንበኞቻችን በፌስቡክ ፔጃችን ላይ ልታገኙን ትችላላችሁ እንዲሁም በቫይበር ላይ ቴክስት ታረጉልን ትደውሉ እንመልስላችሁ እንችላለን እግዚአብሔር ኢትዮጵያን ይባርክ መጪው ጊዜ እግዚአብሔር የሚያስደንቀን መልካም ነገር የሚሆንበት ብዙ ድንቅ ነገሮች ለሀገራችን የሚሰራበት ያደርግልን እግዚአብሔር ስም የተባረከ ይሁን